ሰበር ዜና ማህበረሰቡ የሚያሳየው ቸልተኝነት የኮሮና ቫይረስን ለመክታት አደጋች መሆኑ ተገለጸ። ህብረተሰቡ መንግስት የሚያስተላልፈው መልእክት መተግበር ከቻለ የቫይረሱ ስርጭት ለማቆም እንደሚቻል የጤና ሚኒስቴር ገልጿል። ለጤንነቴ ሳሙና ታጠባለሁ ቤቴ ገባና አልኮልን መጨመርና አጠፋዋለሁ ከእጄ እንደገና። አንተ ማንቺም ታጠቧ ለሀገር ለወገን ማስቧ ቤት ቁጭ በልተው ግባ የሚነገርን ተቀበል ስማ። ለአባቴ ተው ስማ፣ ወንድሜ ተው ስማ፣ እናቴ ተይ ስሚ፣ እህቴም ተይ ስሚ፣ አጎቴ ተው ስማ፣ አያቴ ተው ስማ፣ አክስቴ ተይ ስሚ፣ አያቴ ተይ ስሚ። ዋ ኮሮና ዋ ኮሮና ዋ ዋ ዋ ዋ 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 ሰውን ተንሲፈራ አለማሉ ሲያወራ ያሜን ሲንሲደራ ሆነ መነጋገሪያ ለጤንነቴ ሳሙና ታጠባለሁ ቤቴ ገባና አልኮልን መጨመርና አጠፋዋለሁ ከእጄ እንደገና። አንተ ማንቺም ታጠቧ ለሀገር ለወገን ማስቧ ቤት ቁጭ በልተው ግባ የሚነገርን ተቀበል ስማ። ለአባቴ ተው ስማ፣ ወንድሜ ተው ስማ፣ እናቴ ተይ ስሚ፣ እህቴም ተይ ስሚ፣ አጎቴ ተው ስማ፣ አያቴ ተው ስማ፣ አክስቴ ተይ ስሚ፣ አያቴ ተይ ስሚ። ዋ ኮሮና ዋ ኮሮና ዋ ዋ ዋ ዋ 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 እንችላለን፣ በጋራ እንከላከላለን።